ሰላም ጤና ይስጥልን እንደምን አላችሁ ክቡራትና ክቡራን ተመልካቾቻችን፣ ይህ ዲጂታል መልቲ ሚዲያ ነው። ከዲጂታል መልቲ ሚዲያ ወደ እናንተ መድረሳችን ቀጥለናል። ሰሞኑን ለሶስት ተከታታይ ቀናቶች ወደ እናንተ አልደረስንም፣ ይቅርታ እንጠይቃለን ማለት ነው። ከዚህ በኋላ በሳምንት 4 ቀን ወደ እናንተ ሶስት ሳብጀክቶችን በቋሚነት ይዘላችሁ እንቀርባለን ማለት ነው። እንግዲህ በተከታታይ እነዚህ ለሰኖች ይዘላችሁ እንቀርባለን። በዛሬው ደግሞ ዩኒቱን የ12 ክፍል ለሰን ይዘላችሁ ቀርበናል ማለት ነው። እስከ መጨረሻው ድረስ አብራችሁን ቆዩ። ኦኬ ዩኒቱ እድልስ አባውት ክላይሜት ቼንጅ ይላል። ዩኒቱ የ12 ክፍል አዲሱ ካሪክለም ማለት ነው። ሶ ዜር አር ዲፈረንት ቶፒክስ አንደር ዩኒቱ። ሶስት ቶፒክስ አር ዘ ቤዚክ ኮንሴፕት ኦፍ ክላይሜት ቼንጅ፣ ትሬንድስ ኢን ግሎባል ክላይሜት ቼንጅ፣ ናቹራል ኤንድ ሂውማን ኢንዱስድ ክላይሜት ቼንጅ፣ ኮንሲኩዌንስ ኦፍ ክላይሜት ቼንጅ፣ አዳፕቴሽን ኤንድ ሚቲጌሽን ስትራቴጂ ቱ ክላይሜት ቼንጅ፣ ኢንተርናሽናል ኮንቬንሽን ኤንድ አግሪመንት ኦን ክላይሜት ቼንጅ እና ፒላርስ ኦፍ ክላይሜት ሪሳይለንት ግሪን ኢኮኖሚ ኦፍ ኢትዮጵያ ቼንጅ ለማለት። ስለዚህ እነዚህ ዋና ዋና ቶፒኮች ናቸው። በቀጥታ ወደ መጀመሪያው እናልፋለን። ኦኬ ቤዚክ ኮንሴፕት ኦፍ ክላይሜት ቼንጅ ስንል እዚህ ጋር ምንድነው የክላይሜት ቼንጅ ጽንሰ ሀሳቦች ነው። ከዛ በፊት ክላይሜት እና ወይዘር ምን እንደሆነ በታች ክላስ ያውቅናው ስለሚኖርን እነሱን በቀጥታ እናልፋቸዋለን ማለት ነው። ለማስታወስ ያለ ክላይሜት የምንለው ኢቨንት ማለት ነው። ክላይሜት ማለት ምን ማለት ነው? ክላይሜት ማለት የኮንዲሽን ኦፍ አትሞስፌር ነው ፎር ኤ ሎንግ ፔሪድ ኦፍ ታይም አትሊስት ፎር ሞር ዛን 30 ይርስ ማለት ነው። ስለዚህ ክላይሜት ዊ ካን ሴይ ክላይሜት ኢዝ ዋት አን አቨሬጅ ኮንዲሽን ኦፍ ዌዘር ማለት እንችላለን ማለት ነው። ምክንያቱም ዌዘር ማለት ደግሞ ኤ ኮንዲሽን ኦፍ አትሞስፌር ፎር ኤ ሾርት ፔሪድ ኦፍ ታይም ስለሆነ ሶ ቦዝ ክላይሜት ኤንድ ዌዘርስ አር ኤ ኮንዲሽን ኦፍ አትሞስፌር ናቸው። ስለዚህ ዜር አር ዲፈረንት ኤሌመንትስ ኦፍ ዌዘር ኤንድ ክላይሜት፣ በጣም በርካታ ኤሌመንቶች አሉ። እና ቴምፕሬቸር እና ሬን እና ሂዩሚዲቲ፣ ክላውድ፣ ዊንድ ኤንድ አዘርስ፣ ኤር ፕሬሸር እያልን እንቀጥላለን ማለት ነው። ስለዚህ ዛሬ የምናየው ዘ ቤዚክ ኮንሴፕት ኦፍ ክላይሜት ቼንጅ ወይም የአየር ንብረት ለውጥ እናያለን ማለት ነው። So, in this topic we will see the average climate around the world is called what? Global climate ብለን እንጠራዋለን ማለት ነው። The average climate around the world is called global climate ማለት እንችላለን ማለት ነው። average climate around the world ነው። ስለዚህ average ነው የምንወስደው ወይም annual temperature ነው የምንወስደው ማለት ነው። ኦኬ when scientists talk about global climate change፣ ስለዚህ ሳይንቲስቶች ስለ climate change ሲያወሩ they talk about global climate change ነው። so when scientists talks about global climate change ይላል they are talking about what global climate። ስለዚህ ሳይንቲስቶች ወይም ምሁራኖች ስለ ግሎባል ክላይሜት ቼንጅ ሲያወሩ ስለምን እያወሩ ነው ማለት ስለ ክላይሜት ስለ ግሎባል ክላይሜት ለውጥ እያወሩ ነው and patterns of change that happening over many years ማለት ነው። ስለዚህ የተለያዩ ሳይንቲስቶች ወይም ስኮላሮች ስለ ግሎባል ክላይሜት ቼንጅ በሚያወሩበት ሰዓት ወይ ዲስከስ በሚያደርጉበት ሰዓት ምን እያወሩ ነው ማለት ነው ዊዝን ዲፈረንት ታይም ወይም ታይም ኢንተርቫል ስለ ግሎባል ወይም ስለ ዓለም አቀፍ የሙቀት ለውጥ እያወሩ ነው ማለት ነው። one of the most important trends that scientists look at the average temperature of the earth። ስለዚህ የሚያዩት ምንድነው average temperature ነው ማለት ነው። annually average temperature ወይም አመታዊ ሙቀቱን ነው የሚያዩት ማለት ነው። so one of the most important trends that scientists look at the average temperature የቴምፕሬቸርን አቨሬጅ ነው የሚያወጥ ወይም አማካይ ነው የሚያወጥ የማንን የመሬትን ማለት ነው። which has been increased for many years እየጨመረ የመጣውን የአየር ለውጥ ወይም የአየር ንብረት ለውጥ ማለት ነው። so this is called global warming። ስለዚህ ምን ብለን እንጠራዋለን? ግሎባል ዋርሚንግ ብለን እንጠራዋለን ማለት ነው። ግሎባል ዋርሚንግ ነው ማለት ነው። rising global temperature leads to other change around the world። ስለዚህ የዓለም አቀፍ የሙቀት መጠን መጨመር it leads ምን ያመጣ change around the other worlds ማለት ሌሎች ነገሮችም ይቀየራሉ። such as stronger hurricanes ይፈጠራል፣ melting of glacier ይፈጠራል፣ loss of wildlife ይፈጠራል። ስለዚህ የተለያዩ ናቹራል ሃዛርድስ ብለን የምንጠራቸው ነገሮች ይከሰቱ ይችላሉ። የበረዶ መቅለጥ ይከሰታል። እንደገና ባዮዳይቨርሲቲ loss of biodiversity ሊኖር ይችላል ማለት ነው። ቀጥለና this is because of what? this is because of the earth's air, water, land are the most interdependent and prone to climate change። ስለዚህ እነዚህ ምንድን ናቸው? earth's air ወይም እነዚህ ናቹራል ሪሶርስ ብለን የምንጠራቸው water and lands are interdependent and prone to climate change። ስለዚህ በእነዚህ ሪሌሽንሺፕ አላቸው ማለት ነው። አንዱ በአንዱ ላይ ለክላይሜት ቼንጅ የራሳቸው የሆነ አስተዋጽኦ አላቸው ማለት ነው። and also they are depend on what climate
እነሱም ደግሞ ዲፔንድ ኦን ክላይሜት ስለሆነ ማለት ነው። ዚስ ሚንስ ቼንጅ ኢን ዋን ፕሌስ ካን ሊድ አዘር ቼንጅ ሳምዌር ኤልስ። ስለዚህ አንድ ቦታ ተለወጠ ማለት ሌላ ቦታም እንደዚሁ ክላይሜት ቼንጅ ወይም የአየር ንብረት ለውጥ ሊኖር ይችላል ማለት ነው። ፎር ኤግዛምፕል ዌን ኤር ቴምፕሬቸር ራይዝ ኢን ዘ ኦሽን። ስለዚህ ኦሽን ኤሪያ አካባቢ ቴምፕሬቸር ራይዝ የሚያደርግ ከሆነ ሙቀት የሚጨምር ከሆነ አብዞርብ ሞር ሂት ፍሮም ዘ አትሞስፌር ኤንድ ቢካም ዋርመር። ስለዚህ ምን አብዞርብ ያደርጋል? በጣም ሞር ሂት ፍሮም ዌት ፍሮም አትሞስፌር ኤንድ ቢካም ይሆናል ዋርመን ይሆናል ማለት ነው። ስለዚህ ከአትሞስፌር ሂት አብዞርብ ያደርጋል፣ መጨረሻ ላይ ሲሩም ይሆናል ዋርም ይሆናል ወይም ይሞቃል ማለት ነው። ዋርመር ኦሽን ወይም የሞቀው ውቅያኖስ ወይም ዋተር በዲ ዋርመር ኦሽን ወይም የሞቀው ውቅያኖስ ኢት ተርን ቱ ካን ዋት ኬዝ ስትሮንግ ስቶርምስ። ስለዚህ ናቹራል ሃዛርድ ምን ያደርጋል? ፕሮዲውስ ያደርጋል ማለት ነው። እዚጋ ማየት ይችላል። እነዚህ ኢንተርዲፔንደንሳቸው ነው። ምናልባት ፒክቸሩ የሚታያችሁ ከሆነ ፒውዝ አድርጋችሁ ማየት ትችላላችሁ። ግሪንሃውስ ጋዝ ቴምፕሬቸር ኤነርጂ አለ። ዋርመር ቴምፕሬቸር ይለናል። ዋርመር አትሞስፌር እዚህ ጋር አለ። ዋርመር አትሞስፌር ሊድስ ዋት ሜልቲንግ ኦፍ አይሲ የበረዶ መቅለጥ አለ። ቼንጂንግ ኢን ኮንዲሽን ፕላንትስ ኤንድ አኒማልስ የነሱ ቫሪዬሽን ቼንጅ ሊኖር ይችላል። ከቦታ ቦታ ሊሆን ይችላል ወይ ሎስ ኦፍ ዳይቨርሲቲ ሊሆን ይችላል። ይሄ ደግሞ ምን ሊል ያደርጋል? ወደዚህ ቼንጂንግ ሲዝናል ፓተርንስ የወቅቶች መለዋወጥ ሊኖር ይችላል። ሺፍቲንግ ኦፍ ዋት ሬንጅ ኤንድ ማይግሬሽን ሊኖር ይችላል ማለት ነው። ወደዚህኛው ዳይሬክሽን ስንመጣ እንደገና ሊል ምን ያደርጋል? ሃቢታት ሎስ ወይም የመኖሪያቸው ሊሆን ይችላል ዲሳፔር ሊሆን ይችላል። ኤንድ ኤክስቲንክሽን ሊጠፉም ይችላሉ ማለት ነው። እነማን? እነዚህ ፕላንትስ ኤንድ አኒማልስ ብለን የምንጠራቸው ማለት ነው፣ ወይም ባዮዳይቨርሲቲ ማለት ነው። ምን ሲሆን ግሪንሃውስ ጋዝ በሚጨምር ሌላው ምን ያመጣል? ሜልቲንግ ኦፍ ስኖው ወይም የበረዶ መቅለጥ ያመጣል። ይሄ በረዶ መቅለጥ ደግሞ ኤርዝስ አብዞርብ ዋት ሞር ኢነርጂ። ስለዚህ መሬት ምን እንዲሆን ያደርጋል? በጣም ሞር ኢነርጂ አብዞርብ እንዲያደርግ ወደዚህ ምን ይመጣል? መልሶ ግሪንሃውስ ጋዝ ትሪፕ ኢነርጂ ያመጣል ማለት ነው። ሶ አሁንም ወደ ዋርመር ኦሽን ወይም ኦሽኑ በሚሞቅበት ሰዓት ራይዚንግ ኦፍ ሲ ሌቭልስ የባህር ሞገድ ወይም ሌቭሉ ምን ያደርጋል? ራይዝ ያደርጋል ማለት ነው። ሌላ ምን ያደርጋል? ስትሮንግ ስቶርሞች ፕሮዲውስ ያደርጋል ማለት ነው። ቀጥሎ ሞር ኢቫፖሬሽን ይፈጠራል ማለት ነው። ሞር ኢቫፖሬሽን የሚፈጠር ከሆነ ደግሞ እዚህ ጋር እንደምናየው ሞር ድራውትስ ኤንድ ዋይልድ ፋየርስ ይፈጠራል ማለት ነው። ኢቫፖሬሽን የሚፈጠር ከሆነ ሞር ድራውትስ ኤንድ ዋይልድ ፋየርስ ይፈጠራል ወይም ስለዚህ ከፍተኛ የሆነ ድርቅና ሌሎች የእሳት አደጋዎችም ሊከሰቱ ይችላሉ ማለት ነው። ኤንድ ኦልሶ ሊድስ ዋት ሞር ፕሬሲፒቴሽን ኢን ሰም ኤሪያ። ስለዚህ ኢቫፖሬሽን ካለ ምን አለ? ፕሬሲፒቴሽን አለ ማለት ነው። ምክንያቱም አፍተር ኢቫፖሬሽን ዘር ኢዝ ዋት ኮንደንሴሽን ይኖራል። ኮንደንሴሽን ክላውድ ይፈጥራል። ክላውድ ደግሞ ፕሬሲፒቴሽን ይሆናል ወይም ሬን ይሆናል ማለት ነው። ሶ ኢን ሳም ፕሌስ ሃይ አማውንት ኦፍ ሬን ሊኖር ይችላል። ሶ ኤንድ ኦልሶ ሞር ኢቫፖሬሽን ምን ያመጣል? ስትሮንግ ስቶርም ፕሮዲውስ ያደርጋል ማለት ነው። ስለዚህ ክላይሜት ቼንጅ ይህንን ይመስላል ማለት ነው። ኦኬ ቀጥለናል። ክቡራትና ክቡራን አድማጭ ተመልካቾቻችን ማለት ነው አኮርዲንግ ቱ ዘ ኢንተርገቨርንመንታል ፓናል ኦን ክላይሜት ቼንጅ አኮርዲንግ ቱ ኢንተርገቨርንመንታል ፓናል ኦን ክላይሜት ቼንጅ ወይም አይፒሲሲ ብለን እንጠራዋለን። ክላይሜት ቼንጅ ሪፈርስ ቱ ቼንጅ ኢን ዘ ስቴት ኦፍ ዘ ክላይሜት ዛት ካን ቢ አይደንቲፋይድ ባይ ቼንጅ ኢን ዘ ሜን ኤንድ ኦር ቫሪያቢሊቲ ኦፍ ዘ ፕሮፐርቲስ ኤንድ ዛት ፐርሲስት ፎር አን ኤክስቴንድድ ፔሪድ ታይፒካሊ ዲኬድ ኦር ሎንገር። ስለዚህ አብዛኛውን የሚለው የሚለው አኮርዲንግ ቱ ዘ ኢንተርገቨርንመንታል ፓናል ኦን ክላይሜት ቼንጅ። ስለዚህ ኢንተርገቨርንመንታል ፓናል ነው፣ ውይይት ነው ወይም አይፒሲሲ ብለን የምንጠራው ማለት ነው። ክላይሜት ቼንጅ ማለት ኢት ኢዝ ዋት ኢት ኢዝ ቱ ክላይሜት ቼንጅ ሪፈርስ ቱ ኤ ቼንጅ ኢን ዘ ስቴት ኦፍ ክላይሜት። የአየር ንብረት ለውጥ የምንለው የአየር ንብረት በመረጃ መሰረት ምን ሲሆን ነው? ሲቀያየር ነው። ቱ ቢ አይደንቲፋይድ ባይ ክላይሜት ቼንጅ ኢን ዘ ሜን ኤንድ ኦር ዘ ቫሪያቢሊቲ ኦፍ ኢትስ ፒሪዮዲቲ ኤንድ ዛት ሪዚስት ፎር ኤክስቴንድድ ፔሪድ ታይፒካሊ ዲኬድ ኦር ሎንገር። ከ10 ዓመትና ከዛ በላይ ያለ የለውጥ ሂደት ነው ማለት ነው፣ የአየር ንብረት ነው። ኢት ሪፈርስ ቱ ኤኒ ቼንጅ የትኛው ክላይሜት ቼንጅ ኦቨር ታይም የትኛውም የአየር ንብረት መለዋወጥ ማለት ዲዩ ቱ ዜር ኢዘር ናቹራል ቫሪያቢሊቲ ኦር ሂውማን አክቲቪቲ በተፈጥሮም ሊሆን ይችላል በሰው ሰራሽም ሊሆን ይችላል። ክላይሜት ቼንጅ እንግዲህ የተለያዩ ኬዞች አሉ። ታች ክላስ እንደምናውቃቸው የተለያዩ ኬዞች ይችላሉ። ክላይሜት ቼንጅ ማለት ናቹራል ኬዝ ሊኖር ይችላል፣ ሂውማን ኢንዱስድ ወይም ሂውማን አክቲቪቲ ሊሆን ይችላል። ናቹራል ቫሪያቢሊቲ የምንላቸው ለምሳሌ በተፈጥሮ
ሊመጣ የሚችል ክላይሜት ቼንጅ ነው። ለምሳሌ ናቹራል ሃዛርዶች እና ቮልካኒዝም፣ እርዝቁና ሌሎች ኢቨንቶች በሚፈጠርበት ሰዓት ክላይሜት ቼንጅ ይፈጠራል ማለት ነው። ሂውማን አክቲቪቲ የምንላቸው ሂውማን ፕሬዠር ሊሆን ይችላል፣ ዲፎሬስቴሽን፣ እነዚህ ኦቨርግራዚንግ ምናምን፣ እነዚህ ኢንዱስትሪ አክቲቪቲ እነሱ ምንድናቸው? ኬዝ ናቸው ለክላይሜት ቼንጅ ማለት ነው፣ ወይም ለአየር ንብረት ለውጥ ማለት ነው። ታንክስ ቱ ወርክ ኦፍ ዘ አይፒሲሲ ኢንተር ገቨርንመንታል ፓናል ክላይሜት ቼንጅ ማለት ነው። ይሄኛው አብሪቬሽን ነው እንግዲህ አይፒሲሲ የምንለው ማለት ነው። ሶ ኤንድ አዘር ግሩፕ ኦፍ ሳይንቲስትስ በሌሎቹ ሳይንቲስቶች መሰረት በአይፒሲሲ እና በሌሎቹ ግሩፕ ኦፍ ሳይንስ መሰረት ወርኪንግ ኦን ዘ ዴፊኒሽን ኦፍ ክላይሜት ቼንጅ ወይም ክላይሜት ቼንጅ ላይ በሚሰሩ ተቋማት ዊ ናው ቤተር አንደርስታንዲንግ ዚ ኮንስኮንስ ኦፍ ዘ ፊኖሚና ኢን አወር ሊቭስ። ስለዚህ በአይፒሲሲ እና በሌሎች በክላይሜት ቼንጅ ዙሪያ ላይ በሚሰሩ ተቋማት ላይ በሚያደርጉት ጥናት መሰረት ምን ተገንዝበናል? ዘ ኮንስኩዌንስ ኦፍ ክላይሜት ቼንጅ ኢን አወር ሊቭስ በህይወታችን ወይም በምኖርበት ሰዓት ሊጎዱ የሚችሉ የክላይሜት ቼንጅ ኮንስኩዌንሶችን ውጤታቸውን ልናቅ ችለናል ማለት ነው። ኦኬ ኢን ዘ ማይንድ ኦፍ መኒ በየትኛውም ሰው እይታ ማለት ነው ክላይሜት ቼንጅ ኢዝ ሪላቲቭሊ ዲስታንት ፕሮብለም ዛት ሲምፕሊ ኢምፕላይስ ዛት ኢት ዊል ጌት ሆተር። አሁን ሪላቲቭሊ ዲስታንት ነው ፕሮብለም ዛት ሲምፕሊ ኢምፕላይስ ዛት ዊል ጌት ሆተር ሙቀትን ማግኘት ነው። ስለዚህ አንዳንድ ሰዎች በዛ ልክ ልንረዳው እንችላለን። ሪላቲቭሊ ዲስታንት ነው ብዙም እንትን ማይል ነገር ነው፣ ግን እየቆየ ሙቀትን ኤክስፒሪየንስ የማድረግና ወደ ክላይሜት ቼንጅ ይቀየራል ማለት። ኔቨርዝለስ ዘ ኮንሲኩዌንስ አር ማች ዲፐር ኤንድ ሹድ ቢ ቴክ ሞር ሲሪየስሊ። ነገር ግን አሁን እዚህ ጋር ምን ማለት ኮንሲኩዌንሱ ምንድነው? ውጤቱ ማች ዲፐር ነው። ማች ዲፐር ኤንድ ሹድ ቢ ቴክን ሞር ሲሪየስሊ። ስለዚህ በጥንቃቄ ሊታይ የሚገባ ጉዳይ ነው ማለት ነው። ኦኬ ቀጥለናል። ቅድም ያየነው እነዚህ ኢቨንቶች ናቸው። ስለዚህ ስለ አዳፕቴሽን እና ሚቲጌሽን እንመጣበታለን። ክላይሜት ቼንጅ አዳፕቴሽን አለ፣ ሚቲጌሽን ፕሮሰሶች አሉ። እነሱን የምንመጣበት ይሆናል ማለት ነው። ትሬንድስ ኢን ግሎባል ክላይሜት ቼንጅ ትሬንዶች ምንድን ናቸው? አሁን እንግዲህ የነበሩ ትሬንዶች ምንድን ናቸው ስኩዌንስሊ ስናያቸው ማለት ነው። ስለዚህ ትሬንድስ ኢን ክላይሜት ቼንጅ ስናይ እንግዲህ ፎር ኤ ሎንግ ፔሪድ ኦፍ ታይም ስለሆነ ትሬንዶች ይኖራሉ፣ የተለያዩ ትሬንዶች ሊኖሩ ይችላሉ ማለት ነው። ስለዚህ እነዛ ትሬንዶች ምን ይመስላሉ እናያለን። ስለዚህ እዚህ ጋር እንደምናየው the earth climate has always changed and evolved። ስለዚህ እንዳጠቃላይ ትሬንዱን ስናየው ልምዱን ስናየው earth's climate የመሬት አየር ንብረት ክላይሜት እንግዲህ እዚህ አየር ንብረት has always changed or evolved እንግዲህም እየተቀየረ ነው ያለው። ስፔሻሊ ኢንክሪዝመንት ላይ ነው የሚያሳየን ማለት ነው። some of the change have been due to the natural case አብዛኞቹ ቼንጅ በምን የመጡ ናቸው? በናቹራል ኬዝ ናቸው። but other can be attributed the human activity ሌሎች ደግሞ በሂውማን አክቲቪቲ ወይም በሰው ሰራሽ ምክንያት ይመጣሉ። such as deforestation ምንድነው? human activity atmospheric emission from the industry ወይም ኢኮኖሚክ አክቲቪቲ ማለት ነው። ይሄም ሌላ human activity ነው። transport which resulted the storage of gases and aerosols in the atmosphere ስለዚህ እነዚህ ኤሮሶሎችም አሉ። እነዚህ አግሪካልቸራል አክቲቪቲ ላይ የምንለቃቸው የጋዝ አይነቶች ማለት ነው። so there are known as what greenhouse gas እነዚህም ብለን እንጠራቸዋለን greenhouse gas ብለን እንጠራቸዋለን ማለት ነው። so because they trap heat and rise air temperature near the ground acting like greenhouse on the surface of planet ማለት ነው። ኦኬ ቀጥለናል። the intergovernmental panel on climate change ወይም IPCC ብለን የምንጠራው pointed out in 2001 እንግዲህ ወደ ኮንቬንሽኖቹ ልንሄድ ነው ማለት ነው። the third assessment report on the state of global climate change እንግዲህ ምንድነው IPCC point out in the 2001 ምን አድርጓል? እንግዲህ third assessment report አዘጋጅቷል ማለት ነው። that increase body of observation give collect picture of ዋርሚንግ ወርልድ ኤንድ አዘር ቼንጅ ኢን ዘ ክላይሜት ሲስተም ስለዚህ በአየር ንብረት ለውጥ ላይ የመጀመሪያውን ሪፖርት ዶክሜንትድ አድርገዋል ማለት ነው። ኦኬ ያ ዶክሜንት ምንላል? this report documents that 1990s had been the warmest decade worldwide 1990ዎቹ በጣም ሞቃታማ 10 ዓመታት ነበረ ማለት ነው። in 1998 ደግሞ the warmest year since internal ሪከርድድ had been begun ስለዚህ የተጀመረው በ1861 ስለሆነ በ1990 እስከ 1998 ያሉት እነዚህ ከባድ የአየር ንብረት ለውጥ የተመዘገበባቸው ወቅቶች ናቸው። this report also indicates that the 20th century
12ኛው ሴንቸሪ ዋዝ ላይክሊ ሃቭ ቢን ዋርመስት ሴንቸሪ ኢን ዘ ላስት 1000 ይርስ። ስለዚህ በነዛ ዓመታት የነበረው በነዛ 10 ዓመታት የነበረው በጣም ሞቃታማ ነበረ ከባለፈው 1000 ዓመት ጋር ሲነጻጸር ማለት ነው። Subsequently, the observed evidence revealed that most of the warmest experienced over the past 50 years had resulted from the human activity. በሰው ልጆች ምክንያት ከሚመጡ አክቲቪቲዎች እንግዲህ ከፍተኛ የሆነ ሙቀት እያስተናገደ hence the implication suggests that ይሄ ኢምፕሊኬሽን ምን ያሳያል? human influence will continue to change atmospheric composition throughout the 21st century. ስለዚህ እስከ አንደኛው ክፍለ ዘመን ድረስ አሁንም ይሄ በሰው ልጆች ምክንያት ወይም በሂውማን አክቲቪቲ ምክንያት የሚመጣ ክላይሜት ቼንጅ ወይም የአየር ንብረት በጣም እየጨመረ መጥቷል ማለት ነው። ቀጥለናል። Global warming has begun the effect of sea levels. Global warming has begun the effect of sea levels, snow cover, ice sheets, and rainfalls. Shifting regional pattern climate marked by rising air temperature are already affected watershed area እነዚህ ተፋሰስ ብለናታቸው ኢኮሲስተም ኢን ሜኒ ፓርት ኦፍ ዘ ወርልድ። ስለዚህ በጣም ብዙ አይነት ኢፌክቶች ይኖሩታል። ግሎባል ዋርሚንግ እንግዲህ ሲ ሌቭልን ይጎዳል። ዘ ራይዚንግ ኦፍ ስኖ ከቨርን እንደዚሁ በተመሳሳይ ሜልቲንግ ስለሚያደርገው አይሲ ሺቶችን እና የዝናብ ስርጭቶችን በዛው ልክ አፌክት ያደርጋል ማለት ነው። እንደገና ዋተርሼድ ኤሪያዎች እነዚህ ተፋሰስ ቦታዎችን ኢኮሲስተም ኮሚኒቲ ኦፍ ሊቪንግ እና ሊቪንግ ቲንግስ እና ሌሎችን ነገሮችን ዲሳፔር ያደርጋል ማለት ነው። ኦኬ ሌላው ምንድነው? ዋት አር ዘ ሜን ሪፖርትስ ኦፍ አይፒሲሲ 2001 የአይፒሲሲ ሪፖርት ምን ነበረ? 2001 ላይ የተወያዩት ሪፖርት አለ፣ ያቀረቡት ሪፖርት አለ። ያ ሪፖርት ዘ ሜን ሪፖርት ምንድን ነው? እንግዲህ እዚህ ጋር ፒውዝ አድርጋችሁ እናንተ ዲስከስ ማድረግ ትችላላችሁ። ቀጥታ እኔ ወደ መልሱ ይዣችሁ ይሄዳለሁ ማለት ነው። መልሱ ምንድነው? ዘ አቨሬጅ ግሎባል ሰርፌስ ቴምፕሬቸር አል ዋርምድ ምንድነው ነው? አቨሬጅ ግሎባል ሰርፌስ ቴምፕሬቸር ሃዝ ዋርምድ አፕ ቱ ዋት 0.8 ዲግሪ ሴንቲግሬድ 0.8 ዲግሪ ሴንቲግሬድ ኢን ዘ ፓስት ሴንቸሪ ባለፉት 10 ዓመታት ማለት ነው። and 0.60 ዲግሪ ሴንቲግሬድ in the IPCC has projected that if the greenhouse gases emission the least in case of climate change continue to rise, the mean global temperature will increase from 1.4 degree centigrade to 5.8 degree centigrade by end of the 20th century. ስለዚህ ከ1.4 ቀጥታ ወደ 5.8 ዲግሪ ሴንቲግሬድ ይጨምራል። መቼ? እስከ 21ኛው ክፍለ ዘመን መጨረሻ ድረስ። ይሄ ሪፖርት የወጣው እንግዲህ መቼ ነው? በ2001 ማለት ነው። አይፒሲሲ ያስቀመጠልን ማለት ነው። ኦኬ ስለዚህ እነዚህ ምንድነው ሪፖርቱ ናቸው ማለት ነው። ሌላው ናቹራል ኤንድ ሂውማን ኢንዱስድ ክላይሜት ቼንጅ ዋተር ናቹራል ኤንድ ሂውማን ኢንዱስድ ክላይሜት ቼንጅ። አሁን ለክላይሜት ቼንጅ ተጠያቂዎች ማን ናቸው ብለናል? ናቹራል ፋክተር እና ሂውማን አክቲቪቲ ናቸው ብለናል ማለት። ስለዚህ ዋተር ናቹራል ኤንድ ሂውማን ኢንዱስድ ክላይሜት ቼንጅ እነሱ እነማን ናቸው የሚለውን በቀጣይ ይዤላችሁ እቀርባለሁ ማለት ነው። ለዛሬው እዚህ ላይ ያበቃል። እንግዲህ ብዙዎቻችሁም ባላችሁት መሰረት ለሰኖቹ በሚሰጡበት ሰዓት ሚኒመም ከ20 እስከ 25 ደቂቃ ቢሆን የተሻለ ነው በሚል ምክንያት ማለት ነው። ስለዚህ እያንዳንዳቸው ለሰን ከ20 እስከ 25 ደቂቃ ባሉት ይዘላችሁ እንቀርባለን ማለት ነው። አብራችሁን ስለቆያችሁ እጅግ እናመሰግናለን። በቀጣይ ይዘላችሁ እንቀርባለን። መልካም ጊዜ